እሱ ካይሮ ውስጥ የሚያበርድላት ወንድ ጠፋ እንደችል የሚያቀሰቀሳት ወንድ ጠፋ ይላሉ ብዙዎች። ዱርዬ ማለት ምን ማለት ነው? እስቲ ንገሩ። ዱርዬ ማለት ምንነቱን አሸማ አርከፉኔ አከም ነጋጀርቱ ዳውቶን ኬኛ ማቲን ቻናል ኬኛ ሁንድ ከሰኑ ነገኝ በዳዳ ሰላም ጤና ይስጥልን። እንዴት ናችሁ የቻናላችን ቤተሰቦች በሙሉ? ዛሬ እንግዳ ይዤላችሁ መጥቻለሁ። እንግዳችን ፈቲያ ሙጃሂድ ትባላለች። ብዙዎቻችሁ የምታውቋት ይመስለኛል። ሰሞኑን ያው ብዙዎቻችሁ ለሷ ጥያቄ ያላችሁ ፈቲያ ገባች ወይ እንደዚህ ቬሎ ለብሳ አይተናታል አሁንም ፍቅር ጀመረች የተለያየ ጥያቄ ስትጠይቁን ነበር። እንግዲህ ዛሬ ይዘንላችሁ ቀርበናል። በአፋን ኦሮሞ በአማርኛው ነው የምናወራው፣ በሁለቱም ነው የምንጠይቃት። ከኛ ጋር ሁኑ። ሰላም ባያቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሀባይቦቼ የአብዲ ዩቱብ ስር ለምትገኙ በሙሉ እንዴት ናችሁ? ሰላም ናችሁ አላችሁ? አልሐምዱሊላ እኛ አለን። ያው ጠፍቻለሁ፣ ያው አብዲ አምጥቶኛል። ምን ሊጠይቀኝ እንደሆነ አላቅም። ያው መልሱ እኔ ጋ አለ ማለት ነው። ኦኬ፣ በመጀመሪያ ለቻናላችን አዲስ የሆናችሁ ሰዎች በሙሉ ሰብስክራይብ በማድረግ ቤተሰባችን ሆኑ። ነሞኒ ቻናል ኬኛ ፋራይታተን ሰብስክራይብ ከንጎዲን ሀንጋ ማቲ ሰብስክራይብ ጎዳፊ ማቲ ቻናል ኬኛ ታ ኢስሚንጀዳ ኦኬ አስማን ጋፊ ኪየጀል ቀበይቹዳ ጋፊ አከ ኤስተኒፍ ፖስት ስሊፊንጎኔ ገሩ አስማን አከ ተሳፊዴ ዋንት ኤፍ አስማን ገረ ጋፊ ትሴና እጩ። ኦኬ ፈቲያ ሰላም ነሽ? አልሐምዱሊላህ። ሰሞኑን ያው ብዙዎቻችን አይተንሻል በቬሎ ቲክቶክ ላይ ቬሎ ለብሰሽ ምናምን፣ ፌስቡክ ላይም ፎቶሽ በቬሎ ምናምን ሲሄድ አይተናል። ግን ደግሞ ባለቤቷ አጠገቧ የለም፣ እሷ ብቻ ቬሎ ለብሳ ነው የምትታዩ ይላሉ ብዙዎች። እንዴት ነው አገባሽ እንዴ? ባለትዳር ነሽ? ያን ኢንሻአላህ ያው አገባለሁ በቅርብ፣ ያው የማይቀር ነው። ግን ደግሞ ያው ቬሎን የለበስኩት እኔ ትሬኒንግ ለማድረግ ነው። ያኔ ያምርብኛል አያምርብኝም ለማለት ማለት ነው እንጂ ያው ማግባቴ አይቀርም። ምክንያቱም ያው ስጦታ ነው የተገዛልኝ ቬሎ። ያው ኦኬ፣ የሚያገባሽ ሰውዬ ስጦታ ይገዛልሽ? አዎ አዎ አዎ፣ ቬሎን። እና አንቺ ደግሞ እስከዛ ለምን ትሬኒንግ አላደረግም እንደሚያምርብኝና እንደማያምርብኝ ለምን አላየም ብለሽ ነው? አዎ እኔ እንደዛ ብዬ ነው። እሱ ግን ተቆጣኝ። ለምን ሰው ሙፋጃ ለማድረግ የሰርግሽ ቀን ነው እንጂ እዚህ ቀን ለምን ትለብሻለሽ አለኝ። እኔ ያው ዝም ብዬ እንዴት ያምርብኛል ለማለት ነው። በጣም ያምርብኛል። በዛውም ደግሞ ብዙ የሚወዱኝን ሰዎች ለይቻለሁ። የኔን ትዳር መያዝ፣ የኔን ማግባት፣ የኔን መደሰት የሚወዱት ብዙ ናቸው። ጥሩ የሚመኙልሽ የሚመኙልሽ የሚመኙልኝን አየውኝ፣ ገፋፉኝ። አስረዝሜው ነበር ሰርጉን ወደዚህ እንዳደረገው ገፋፉኝ ማለት ነው። ያ ሰሞኑን እንደሰማነው አዲስ ፍቅርም ጀምረሻል፣ እንመለስበታለን። አማርኛ ለማይሰሙት በአፋን ኦሮሞም እያደረኩኝ በሁለቱም ነው የምናገረው። ኤጋ ዳውቶ ኒኬኛ ማቲን ቻናል ኬኛ ሁንድ ኬሰኑ ፈቲያ ሙጃሂድ ቲበና አከ ሄሩንቲቲ ዱባታ ተኒ ሄዱን ኬሰን ቲክቶክ ረቲስ አርጋቲ ቱርተን ፈቲያን ሄሩንቲ ጀርቲ ቬሎ ፈቲ አርግኔ ገሩ ጃስሺ ኢሲ ብረቲን አርግኔ ጀተን ኩን ዱጋዳ አንስ ጃስሺን አርግኔ ማሊፍ ኮባቲ ኤርገ ወልፎደኒ ማሊፍ ጃስሺ ኢሲ ብረ ዳባቲ ኒንገ ኢሲ ሚ ጀኔቲን ኑቲስ ጋፊ ኑቲ ኤቱሬ ከናፊ ስኒፍ ቀበኔ ዲያን ኔቹ ለፈቲያ ፈቲያን አኩማ አፋን አማራችን ጀልቀበረት ጋፈደን ኢረጫረቲ አፋን አማራ ወርሃ ሰውይቱ ፈቲያ ኢያፈታ ጥሩ እቹ ለሲንራ ከናፍ አፋን አማራቲን አክሲን ዴምስቱ ወደ እቹ አማ አካ አከ ነሞኒ አፋን አማራን ተገኘ አፋን ኦሮሞቲን አክሲን ፊምቱ ኢስኒፍ ጋፈደ እቹ ለፈቲያ ሄርም ተጅፍታ ዱራን ድርሴ አከም ጅፍታኒ ቻይና ለ አብዲ ጀነቲ ከን አከም ታኒ ነጋ ቀብደኒ ፈያዳ አን ፈያዳ ከን አርጊተኒ ሄሩም ቴታ አን አንጀሪ አብዲኒ አን ሄሩሙ አሶንታይን አን ያኒ ትሬኒንግ ይጎቹ ፊ ያኒ ቬሎ ነራ በሬ ደሞ ነራ ሂን በሬ ዱ ጀቻ አከስ ጎዴ ጀቹዳ ማሊ ፊ ስጦታ ና ቤቴ ጃስኪያ ኢንሻአላ ዮትኒ ኔሩ ወጀዴ አብዲ ቀባ ረቢ ወጅን ገሩ ኢሞ እንስ ነቲካ ኤድራ ማሊ ፊ ኡመተ ሙፋጃ ጎቹ ቀብደመሌ አከሚቲ አቲ ቬሎ አማ ኡፈታና እንጀሌ ገሩ ኡፈቹ ኮቲ ማሊፍ ኡፈጤ እንጀሌ ቦደረሞ በገን ኡፈጤ እንጀሌ ማሊፍ ኡመተ ነጃለቱን አገሬ ኒን አገሬ ደቹዳ ኡመኒ ሄዱ ነጃለታኒ ናፌዳኒ ያኒ ስኒን ጃለጣ ስኒን ከበጃ ኢንሻአላህ ዲዮቲሞ
ኦኬ ያ ቬሎ ከንፈዴ እቲ ኮፓ ይዳፊ ንራ ብሬ ደሞ ብሬ ከንጀሩ ላልዳፊ ከንጀዱ ዴቪስ ኒ ዴቪስ አከስማ ሞፌ ቬሎ ሱን ኬናን አፍከነም እና ማነ ፉዱ በርባዱራ ኬናን አፍከነም እየ ተጀርቲ ገራፋ ነው ማራ ዴቪያ አዲስ ፍቅር ጀመረሻል ቲክቶክ ላይ ሰሞኑን እያየነው ነው ብዙዎቻችን ቲክቶክ ላይ አይተናል ብዙዎችም ደሞ ቲክቶክ ላይ አይተውታል ኮአላ ባክግራውንድ አርገሽ ምናምን ለሱ ስዘብኝ ለሱ ስታወሪ ምናምን ታይቷል ያላያችሁ ካላችሁ ይሄው እዚ ስክሪን ላይ ተመልከቱት ቪዲዮው ማለት ነው አዲስ ኦማይ ጋድ ባሊ እንዲ ካምሮበታን ይኒ ሸበላ ይኒ ፍቅር ይኒ ቆንጆ ይኒ ማርማራታ ይኒ ዶናት እንደዚህ ቆንጆ ነው ከመንዳ አይታችሁታል እንደምታዩት የኛው ከጀርባ የምታዩት አሁን ያያችሁት አዲስ አፍቃሪዋ ወይስ ፍቅረኛዋ ነው እሷ ያፈቀረችው ሰው እንደ አዲስ ማለት ነው የበፊቱ ያው እንደምታውቁት ሙአዜ ነበር ኤም ምናምን ነበር የምትለው አሁን ደግሞ ማን ነው ፊደሉ የሚጀምረው አይነገርም ያውኑ የመጀመሪያው አይነገርም ገና ነው ብላለች እስኪ እንዴት ነው አሁን ፍቅር ያዘሽ እስኪ በድጋሚ ያው ፍቅር ያው ሰው ፍቅር እንዴት ድጋሚ ይዘዋል ይባላል ግን ያው ከባለቤቱ ይወስናል ማለት ነው ያ ሰው ጥሩ ከሆነ ፍቅር እስከ ስንትም ሰው ይይዛል ግን ደግሞ ያኔ ገደብ አለው የሰው ልጅ ነክ አንዴ ብቻ ፍቅረክ ህይወት አንድ ቦታ ታቆም ህይወት ትቀጥላለች እኔም ደግሞ ህይወቴን ያው አሁን ጀምሬያለሁ እላለሁ ያው ሙፋጃ ነው በቃ እሱ እኔ ከኋላ አርጌም ይሁን ያላረኩትም ይሁን ሙፋጃ ነው ታዩታላችሁ በቃ በደንብ የዛን ጊዜ ደግሞ የበለጠ ተደነግጣላችሁ ብዬ አስባለሁ ያን የደስታ ማለት የደስታ ድንጋጤ ነው እና ያው ፍቅር ያው ተጀምሯል ምንም አይልም ግን ውስጥ አልገባውም ገና በደንብ እያገፋፋው ነው ራሴ እንደመግባት ማለት ነው ያ እስኪ እንግዲህ አሁን ያሁኑ እንደበፊቱ ይጎዳኛል ብለሽ አታስቢም ወይስ ጉዳት ይኖራል ብለሽ አታስቢም አይ የተማረና ያልተማረ አለ ፍቅር የሚገባው ፍቅር የማይገባው አለ በራሱ ማያምን አለ በራሱ ሚያምን አለ የበፊቱ በራሱ አይተማመንም ያኔ ሰውን ይፈራል ሞር አያስብም አርቆ አያስብም አጥቦ እንጂ ይሄ ደግሞ አርቆ ያስባል የተማረ ነው ሁሉንም ነገር ያቃል ቃላት የለኝም ልገልጽ ማለት ነው የዛን ጊዜ ደግሞ አብረን የመጣን ጊዜ ገልጽላችኋለሁ ኦኬ የዚህን ያህል ላንቺ ትልቅ ቦታ አለው ማለት ነው ያው ነው አዎ በጣም እንግዲህ እንደምትሰሙት ያው አዲስ የጀመረችው በጣም ሐሳቢ ሰው ነው የበፊቱ ማሰብ አይችልም ትምርት የሚባል ነገር ስለሌለው ነው ሊጎዳኝ ይችላል ያሁኑ ደግሞ በጣም የተማረ አዋቂና ቆንጆ መልከ መልካም ሰው ነው ስለዚህ አይጎዳኝም ብላ ነው የምታስበው እንግዲህ አብረን የምናየው ይሆናል ያሁላችንም አንድ ላይ ያለ ነው በሚቀጥለውም ደግሞ የሆነ የምታዘጋጀው ነገር ከሱ ጋር ማለት የሆነ ነገር አለ መሰለኝ ቲክቶክ ዩቲዩብ ላይ ያሰብሽው አሁን ዩቲዩብ ላይ ሙፋጃ ይዤላችሁ መጣለሁ ይዤላችሁም መጣው ሙፋጃ ወይ ነገር ምናምን አው ነገር ኢንሻአላህ ይቀጥላችኋል ታያላችሁ ያው ያረሳችሁ ይገብታችሁ ዩቲዩብ ላይ ተነቀው ሙሉን ምን እንደሆነ እስከመጨረሻው ቪዲዮን ያየ ሊረዳኝ ይችላል ያ ባጠቃላይ ከሱ ጋር ልትቀርብ ትችያለሽ ወይ ሳትቀርብ ትችያለሽ እንደማለት ነው አው ይሄ ሙፋጃ ነው አይነገርም ሰርፕራይዝ ነው ብላለች ሰርፕራይዝ እስኒ ከበደት ዱሃ ዩቲዩብ ከየረቲ ነማም ሐሬ ጃለጤ ጅራ ነማሐሬ ጃለጤ ሰወጂን ዩቲዩብ ከየረቲ በልናል ሰርፕራይዝ ሲንጎራስ ምን ትላጅርቲ ፈቲያን ሁን ዲገሰኑ አከ ኤደኒ ኤደኒ አችርት ሰሞ አከ ዳወተን ነምኒ ሲንጃለት ኩን ኤኒ ጀተኒ ባኤን ከሰን ያዱ እንደተኒ አኩማም ሲንጀሬ ስክሪን ረቲ ከንሬፍስ ኒሞ ሰንተ ወረንዳ ዩካንስ ከንብራተ ወረንዳ አንምቤኒ ማሪፉ ነሞተ ሄዱ ስክሪን ረዱ በቲ ካይቴቲን ንስሪ ቢቲ ሄሮ ተኩተኮ አስሊ ፋሊ አርጌቲን ጅራ ስክሪን ዱ በረከቴ ኤያስሊ ያ ከነዱሮ አስሊ አርጌጀር ሰኒፍ ኤኒ አከቴ ከንሲን አመጃለት አዳም ቤኩ እንደንደኝ አዳም ባሱ እንደንደኝ አደነምባሳ አደባሱ ፈታ አደስ ስኒፊን ባሳ አን ዩቲዩብ ኪየረቲ ቦር ስኒፊ ዴንፋ ገሩ ኢሞ ነመከነን ስኒፊ ዳጅራ ህንጀኡ ሴንተሪ ቆባ ሃንገዱ ማቲ ቪዲዮ ሰነላሉዳ ጊዜ ሰነን ኒው በተኒ ዋሁን ደጀሪት ያዳ በርምሳ ስኒፊስ በርምሳ ቀባ ወንም ቦር ሆጀዶ ስኒፊስ ቦር ያኒ ስኒፊስ በርምሳ ቀባ ስሪቲ ዳጌ ፈተኒ ስሪቲ ውበተኒ ለላለን ሄዱን ሶሻል ሚዲያ ረት ይመራታ ጅርተኒ ጅርተኒ ቲክቶክ ረሴንተኒ ዋይ ጃለላቲ ካማራታ ጅርተኒ ጅርተኒ ሰነረቲ በርምሰ ጉዳኒን ፊደል እቲን ያዳ እቹዳ ወሬ ሰሙን ከሰን ሂፓቴ
akasi samun ke sam ballabsini bin goda edi yada okay ga akuma argitan isinifis barumsa ta wanti an sinif ka bade dufu je tejerti fatiam namonni hedunya tiktok kanarati kan arab sinis jirtani kan dinki sifaten jirtani fatiya namonni ya ka won namni hundi yada akata ko namafin kenno kun kan nam arab sujira kun namo kan nam dinki sifatu jira kan nam kabaju jira wanti hundol kesa yanni kiya siftee namo ta kali fistawul qaba yechumit yanni kiya namo murasa fiyote namo murasa famo mufachizu nda yechuda kanaf hundi kun arab sin kun kan najala sujiratu danda kun sirrida walu majiru asuman namonni haraytatan subscribe guchran channel kenyaf matita ega akuma isinyette bor galgala ratti ne ega yettejerti wan hundayu adan snif basa youtube channel isiratti fatia mujahid jira namni himbeni yojiratan nibeten hedun kesan akasma tiktok isille fatia mujahid jira nafaka tiktok anna wada amarinya simmelas buzoch ba amarinyam endemtayo tiktok lai ani buzun gize comment mayat wedallo tiktok sir gabichi comment swan bemtlekko video lai comment sai yitleyaye neger betam andandochachu miyas comment mitsifwallachu fata miyaregu commentoch allu endiyum demo ichi lij indet no endezi honechu lelaw demo yene jegna barchi endat gojibinya honum yemtulwallachu lelochachu demo abadecha honum bedigame ya kloroxna amarat inde ያላችሁ ማላችሁ አ ክሎሮክስ እንዳይደገም እኛም እንፈራለን ይደገማል እንዴ ክሎሮክስ ላ አራ አበደን ይሄ ነገርኩ እኮ ይሄ ሰው ከባድ ሰው ነው በጣም ያኒ ስለከ ሰው ልጅ አይታመንም ያኒ ስለተማረ ብቻ ሳይሆን አይታመንም ግን የሰው ልጅ ፊዚካሉን አይታችሁ እንትን ታዩ ለሁሉም ወንዶች እንደዚህ ናቸው አትበሉ ሴቶች አለ ወንድ ምርጥ ወንድ አለ እንደዛም ሴት መጥፎ ሴት አለች መጥፎ ወን ጥሩ ሴትም አለች ስለዚህ ይሄ ሰው ያኒ ይጎዳኛ እንኳን ክሎሮክስ አይደለም በፍቃዴ ወተተጠጣለት ምን እንገራችሁና ማለት ነው ስለዚህ አትፍሩ ስለኔ እንደዚህ አይነት ነገር ማድረግ አበደል አይከሰትም አይታሰብም ይሄ የሚያሳስብ አይደለም ያኒ ይሄ በጣም ከባድ ሰው ነው እኔ የዛን ጊዜ ከሱ ጋር የመጣው ጊዜ ገልጸላችኋል ያ ይሄው ነው በድጋሚ ክሎሮክስ አልጠጣም ብላለች ይሄ ሰው የተማረ ነው ብላለች ያው እኛ ደግሞ መየም የምንጠራጠረው ደግሞ ስለምን ፈራሪ ስለምን ወድሽ በድጋሚ እንዳትጎጂብን በማለት ነው ሌላው እንግዲህ እንደሰማችሁት ነው ሁሉም ነገር እና ያኒ የሰው ልጅ ያኒ አሁንም አብዲ እንዳለው ኮመንት ስር ሄዶ እንደሚያየው ብዙዎቻችሁ አበደች እንዴት የሚያስራት የለም ምትሏላችሁ በርቺ ምትሏላችሁ የኔ ቆንጆ ምትሏላችሁ እቺ አበደች የሚያስራት የለም ካይሮ ወንድ የለም ለዚህ እኔ ይሄውላችሁ ስድብ እኔ ሰውን አልሳደብም አላካም እኔ መልስ አልሰጥም ኮመንት ምክንያቱም ለምን እኔ ያኒ እኔ መስሎኝ ያደረኩት ራሴ ነኝ እኔ ነው የሚጎዳ እንጂ እናንተን አይጎዳ ስለዚህ ያው ኮመንት ማኮመት ያው ስራ ያጣ ስለሆነ የሚኮመተው እኔ ቦታ አልሰጣችሁም ስለዚህ ነገ ደግሞ በደንብ ተጠብቁኛላችሁ ነገ ያለው ነገር በደንብ ነግራችኋለሁ አትፉ በጣም ጓጉቷችኋል ይሄ ሰው ማን ነው ይሄ ልጅ ለምን እንደደጋግማ ፎቶ ከኋላ ያረጋሽ ልትሉ ይችላል እኔ ባስሊም ሰርቻለሁ ይሄ መታዩት ቲክቶክ ላይ ሰራሁትም ኢሳቅ ዜኖ አርቲስት ነው ኢሳቅ ይባላል ግን ደግሞ ያኒ እናንተ አታውቁ እኔ በብዙ ሰው እየሰራውኝ ነው የቱ እንደሆነ ስለዚህ እኔ ሙፋጃ አድርጋቸዋለሁ አትፍሩ አትፍሩ ምንም ነገር ማለት ነው ስለዚህ ሴቶችም የሚማሩበት ነገር ይጀላቸው መጣለው በጣም ሹክራን በጣም ነው ማመሰግነው እስቲ አብዲ አውራ አው ካይሮስ አሁን አንቺ እንዳልሽው ካይሮስ የሚያበድላት ወንድ ጠፋ እንደችልኝ የሚያቀሰቅሳት ወንድ ጠፋ እንዳል ነው ብዙዎች እንዴት ነው እንደዛ የሚያቀሰቅስልሽ ወንድ ትፈልጋለሽ እንዴ የሚያበድልሽ ወንድ ወይስ ምን አይነት ወንድ ነው የምትፈልጊው ነገራቸው ስላቹ እናንተ ቶሎ ብላቹ እንደዚህ አይነት እኔ እንደው ስቃለሁ ይሄ ነገር ለኔ ብርቅ ነው ያኒ እንደዚህ ስትሉ ይገርመኛል ምክንያቱም እናንተ ሴት ልጅ ያኒ ወንድ ማንኛውም ሰው ለስሜት ብቻ ነው እንዴ ያኒ ሁሉ የሚሮጣው ለስሜት ብቻ ነው የሚያለቅሰው ፍቅር ማለት ምን ማለት ነው እስቲ እናንተ ስታት ፍቅር ወላሂ የሚርባቹ ነገር ነው እናንተ ግን ፍቅር ሲባል ስሜትን ነው የምታስቡት ላ ስሜት ብቻ አይደለም የሰው ልጅ ለስሜት አይኖርም ማንንም ያለ ወንድ ይኖራል ማንንም ሰው ማለት ነው ግን ደግሞ ፍቅር ይርባል ከንጀራ በላይ ነው እኔ የሚርበኝ ፍቅር ማለት ነው ፍቅር ባገኝ ያኒ ከንጀራ ጋር አላወዳድረው ምክንያቱም ፍቅር ማለት ትልቅ ቦታ አለው ስለ ፍቅር የሚያቀርዳል ግን በዚህ ዘመን ፍቅር አለ ብዬ አበደን አልገምትም እኔ ጋር ግን አለ እኔም ደግሞ
እሱ ጋር ያለው ሰው አግኝቻለሁ ብዬ ያን ካላ ጋር ተስፋ አረጋለሁ ሙሉ በሙሉ ባላምንም ማለት ነው። እና ደግሞ አልሰጥም ግን ደግሞ ያን ፍቅር እሱንም ደግሞ ላስተምረው ይችላልው እሱ ካላወቀበት እኔ ላስተምረው ይችላልው። ስለዚህ ሁሉ ጊዜ ለሰው ለምን አብርድም ለምን ወንድ ልጅ አጣጭ አትበሩ ሰው ምክንያቱም የሰው ልጅ ለስሜት ብቻ አይደለም ይወጣ ፍቅር የሚባል ነገር አለ መዳኒቱ የሆነ ፍቅር የሚታይ ነገር ቢሆን ወላሂ አጥቻ ሳይቻለሁ ግን አይታይም ምን ያረጋል ለባለቤቱ ብቻ ነው የሚታየው። ስለዚህ የሰው ልጅ እንደዚህ ብላችሁ አኮምታችሁ አትሳደቡ አትሳደቡ እኔም ብቻ አይደለም ብዙ ሰው ተሳደባላችሁ አበደን አይሆንም። ስለዚህ ስለ ፍቅር ያፈቀረ ሰው ነው የሚያቀው እናንተም ሲደርስባችሁ ነው የምታዩት ለማለት ፈልጋለሁ በአጠቃላይ አዎ ሲደርስባችሁ የፍቅር ነገር ሲደርስባችሁ ገና ቁስሏ ሳይደርቅ ገና በአመቷ ገና እንደዚህ አፈቀረች አዎ የሰው ልጅ ነኝ እኔ ሰው ያስፈልገኛል ትዳር ያስፈልገኛል ሴት ልጅ ነኝ ያኒ እድሜ ቁጭ ብሎ አይጠብቅም ወንድ ልጅ በመቶ አመት ሁሉ ጊዜ ነግራቸዋለሁ ቲክቶክ ላይ በመቶ አመትም ቢያገባ ይችላል ሴት ልጅ ግን እንደው ባሁኑ ዘመን እስከ 30 ይመስለኛል እንደው ይመስለኝ ምትወልደው ራሱ ማለት ነው። ስለዚህ እኔ ህይወት ያስፈልገኛል ልጅ ያስፈልገኛል ቤተሰብ ያስፈልገኛል እኔ ደግሞ እዛ ላይ የምሰራው ነገር እናንተ አንዳንድ ጊዜ እቺ ቤተሰብ የላትም ልትሉች እኔ ቤተሰቦቼ በጣም የተማሩ ናቸው እንደው አንዳንድ ጊዜ አጎቶቼ የሆነ ቻሌንጅ ነገር ይነግሩኛል እንድሰራ ማለት ነው። ያኔ ፍሪ ሆኜ ነው ያደኩት ለእናቴ ማለት ነው እናቴ እንደ ጓደኛዬ ናት እኔ ቤተሰብ የላትም ለምትሉትም ማለት ነው ችግር የለውም እናቴ ምንም አይነት ነገር አይደንቃትም እንደውም ቬሎን ስታይ ምን ነው ልጅ ያለችኝ ምን ነው እንኳን ረገምኩሽም ለምን ሳትነግሪኝ ብላ እየሳቀች ነው እንዴት እንደዚህ ያደረክሽ ከዛ እንደዚህ ነው እኔም ገብቶኛል አውቄ ነው ምናምን ብላ ያው እንትን አለችኝ። ስለዚህ ቤተሰብ የላትም ምናምን የሰው ልጅ አትበሉ ቤተሰብ ሰው አለው እንደው ዱርዬ ይባላል ቲክቶክ ላይ እንደዚህ ምናምን የሚል ዱርዬ ይባላል አ ወላሂ ቲክቶክ የማሰራው አራት ዱርዬ ዱርዬ ማለት ምን ማለት ነው እስቲ ንገሩ ዱርዬ ማለት ምንነቱን ታቃላችሁ አታቁ ስለሰው ማንነት ሳታቁ የሰው ማንነት አታቆሽሹ ራሳችሁንም ያኒ ያሉ ነገር ጽፋችሁ ራሳችሁን እንትን አትበሉ ጸጸት አታስገቡ ራሳችሁን። ስለዚህ እኔ ወላይ በተለይ ለሴቶች አፍቅራ ራሱ ለምታብድ ከዚህ ከቲክቶክ ላይ ፎቶዋን እየዘቀዘቀች ወደ ላይ ያረገች ወደ ታች ያረገች ላ ማየውን ነገር ነው በሌላ ትምህርት ተወስዳላችሁ ብዬ ተስፋ አረጋለሁ። አሁንም ለእናንተ ነው ትምህርት ለማስጠት ወደ ኋላ አይ እኔ እናንተ አስተምራለሁ እናንተ እስክትማሩ ግን ፍቅር ደግሞ እውር ነው ያስተምራል ብያ እስኪደርስብሽ ጉዳቱ አታጭውም። ስለዚህ ይሄን ሁሉ ለምታደርጉት ብታቆሙ ደስ ይለኛል። የሆነ ጊዜ ቲክቶክ ላይ ስለ ፍቅር ያስተማርሽ ነበር አይደል የሆነ ነገር እንደዚህ አድርጉ እንደዚህ ሴቶች እንደዚህ አትሆኑ ባሎቻችሁ ምናምን ነገር አይቼ አዳምጬ ነበር እና እሱንም ኮመንት ገብቼ ሳይ የራሷ አሮባት የሰው ምን ታደርጋለች ነው የሆነ አባባሎች ማለት ነው እንደዛ አይነት ኮመንቶች አሉ። አላ እኔ ብዙ ሴቶች አሉ እዛ ላይ እንትኑ ላይ ማለት ነው ምንድነው ቲክቶክ ላይም ሆነ ፌስቡክ ላይም ወይ ከተለያየ ሀገር ይፈቀራሉ እሱ እዚህ ሀገር ነው እሱ ዱባይ እሷ ሳውዲ እሱ የሆነ ቦታ ይሆኑና ይፈቀቀሩና ብር ልካው አሁን አንድ ልጅ ባለፈው ስትሳደብ ነበር ለሆነ ልጅ ብር ልካ ከዛን እሱ አልፈልግሽም ሲላት ከዚህ ልጁን በደንብ አቀዋለሁ እሷንም በደንብ አቀታለሁ ወጣ ወንድ የካይሮ ወንድ ምናምን ስትል ነበር ምን ያርግሽ ወንድ ምን ያድርግሽ አሁንም ለወንድ ነው የምትቆሚ አትበሉኝ ወንድ ምን ያድርግሽ አንቺ ካልሰጠሹ መጥቶሽ አይወስድም አንቺ ራስሽን በቪዲዮ ካላሳየሽ አንቺ በቪዲዮ ሆነ ነገር ካላደረግሽ እሱ አያስገድድሽ አይመታሽ ግን ወንድ ወንድ ያሽ ወጣሽ ቲክቶክ ላይ ትጨፍራለሽ ሄደ ጥሎኝ ሄደ እንኳን ጥሎሽ ሄደ አያዝ ማወቅ አለብሽ ፍቅር መስጠት አለብሽ ፍቅር የማይገባ ወንድ አለ እርግጥ ግን ደሞ አስሬ ወንድ ልጅ ፎቶሽን ዘቅዝቀሽ ፍቅር በዚህ ገብቶ ፍቅር በዛውት ወላሂ ይጣላሻል ወንድ ልጅ አይፈልግሽም ከነ አንቺ ያለሽበትን አካባቢ ሊረጥ አይፈልግም ብዙ ያኔ ነግሬ ነበር በቀደም ራሱ። ስለዚህ ያ ወንድ ልጅ ስትወጂ ከአካባቢው ጥፊ ብሎክ አድርጊው ብዬ ተናግሬያለሁ። እዛ ላይ ራሱ ብዙ ስድብ አለ አይታላ ብዙ ኮመንት ደስ የሚሉ ኮመንቶች አሉ ብዙም ያስጠሉ አሉ። ስለዚህ እኔ ሴቶች ላይ ወላሂ ለእናንተ አላግዝም እኔ ለወንዶች ነው ማግዘው ምክንያቱም ወንድ ልጅ እንደ ሴት ልጅ አይደለም በቃ ወንድ ልጅ ወላሂ ላድርግ የሚለው ነገር ያደርጋል ወንድ ልጅ ደግሞ እጅሽ እስከገባ እንደፈለግሽ ማድረግ ትችያለሽ ይዘሹ ማለት ነው ያለ ጭቅጭቅ ያለ ንዝንዝ ወንድ ጭቅጭቅ አይፈልግም በቃ ከነ ጭቅጭቅ አይፈልግም ከነ ምንም ነገር በቃ ሰላም ስትሰጪው ወጥቶ ሲመጣ ሰላም ስትሰጪው ፍሪ እንደ ፍሪ ስትለቂው ግን እንደዚህ ወጣ በስልክ ራሱ ሌላ ሀገር ሆነሽ እዚህ ሀገር
በተለይ ደግሞ ካይሮ ላይ ሆነሽ ማለት ነው። ካይሮ ማለት ወንድ ልጅ ባሌ እጠብቀዋለሁ ብለሽ እዛ ቁጭ ብለሽ ያን እንትናትበይ በቃ ካይሮ ከገባ እንደቀበርሽ ልጅ። ምክንያቱም አንድ ወንድ ያስር ሴት መሆን አለበት። በቃ የሁሉም ባል ነው አንዳንዱ ማለት ነው። ሁሉም ሳይሆን አለ አሉ ያን ከዛ ውስጥ የሚለቀሙ ጥሩ ጥሮችም አሉ። ግን ደግሞ ወንድ ልጅ እንደዚህ ነው ምናምን ብለሽ ራስሽ ለምን ወንድ ልጅ ራሱ አይጠራሽም ራሱ አይሄድም? የዚህ ሀገር ሴት ደግሞ በተለይ ራሷ ናት የምትሄደው ፍን ብላ ከዛ በኋላ ተወጣና እንዲያረጋኝ ላ የማይሆን ነገር ነው። ስለዚህ እኔ ምነግራችሁ ይሄንን ነው። አደራችሁን በቃ ፎቶአችሁን ከነ አትለማመጡ። አስሬ አልፈልግሽም እያለ ፎቶውን አትፖስት። በእኔ አትማሩ። የዛሬ አመት ምን ሰው ነበር አልፈልግሽም እያለ አለቅሳለሁ ኤም መጨረሻ ምን ሆነ? አገኘሁት አልቅሽ ያገኘሁት ወይ አመጣሁት አላመጣሁት ሸኘሁት ለሌላ ሴት ሰጠሁት ማለት ነው። ግን ካላለቀሽስ ውስጥሽ እየፈለገ ውስጥሽን ይዘሽ ኮራ ብለሽ ስትይ ወላሂ ወንድ ልጅ ይንበረከካል። ችግርና አባቷ ልትሆን ነው እኔ የሸሸችው ይልሻል። ግን እንደ ፈትያ ተከትለሽ ኤምኤም ፖስተር አርገሽ ኩባያ አርገሽ ያምርሻል፣ በጣም ያምርሻል። እሱ እያማረሽ ቀብር ትገቢያለሽ። እና ይሄ ነው በቃ። አትሳደቡ፣ በሚበልጠው ኮመንት ላይ አትሳደቡ። ሴቶቹ መሰጪው ምክር ወንድ ልጅ አያያዝ ነው የሚፈልገው። አያያዛችሁን አሳምሩ። አያያዝ ወሳኝ ነው። ምክንያቱም ወንድ ልጅ አንቺ ወላሂ ወንድ ልጅ የሚፈልገው አንደኛ ነገር ጭቅጭቅ አይፈልግም። ሁለተኛ ነገር ደግሞ የት ወጣ የት ገባ ከዛ ጓደኛ ጋር ከዚህ ጋር ለቀቅ አርጊው፣ እራሱ ይመለሳል እኮ። ሚስቴ ቆይ ለምንድን ዝም የምትለኝ ይላል እሱ ራሱ። ዱርዬ ሆኖ ከሴት ጋር ሄዶ ሲጠግብ ሚስቴ ለምንድን ነው ታጋሽ ናት። ወላይ ወንድ ልጅ ታጋሽ ሚስት ይወዳል። ፍቅረኛሽ ቢሆን ራሱ ወላይ እኔ ከሴት ጋር ካየሁት ምንም አይደለም። የአሁኑ ፍቅረኛዬ ወላይ ምንም አይደለም። ለምን እንደሆነ ታውቂያለሽ? እጎዳዋለሁ። እንደምትጎጂ ወቅ ዝምታ ይጎዳል፣ እሱንም ይጎዳል፣ አንቺንም ይጎዳል። ግን አንቺ ደግሞ ራስሽን እየጠበቅሽ ነው ዝም ማለት ያለብሽ። በቃ ሴት ወንድ ልጅ አጨቅጭቂ፣ ወንድ አያያዝ ይፈልጋል። እኔ በተለያየ ወላሂ ላመጣልሽ እችላለሁ፣ ያን በተለያየ በቲክቶክ ላይም በዩቲዩብ ላይም ከዚህ በኋላ ላስተምራችሁ እችላለሁ። ያሁኑ እንደውም ያሁኑ አሁን ያፈቀርሽው የበፊቱን አንቺ ነሽ ክብሮች የጠጣሽለት፣ ያሁኑ ደግሞ ሊጠጣልሽ ይገባል የሚሉም አሉ። አንቺ መጠጣት አለበት። እኔ ባይዘዌ የሰው ልጅ ክሎሮክስ እንዲጠጣ አልፈልግም። ያ በማይምነቱ ነው እኔ ደረጃ እንድደርስ ያደረገኝ። እኔ የኔ አሁኑ ፍቅረኛ የምለው እንዲጠጣልኝ አልፈልግም ሲጀመር ማለት ነው። ምክንያቱም እኔ አከብረዋለሁ እወደዋለሁ በማንነቱ። ግን ደግሞ ከየት ወጣ ከየት ገባ ወላሂ እያየሁት ሁሉ ዝም የምልበት ቀን ሊኖር ይችላል። ምክንያቱም አንድ ቀን እንደዚህ እያልሽ ነው ወንድ ልጅ የምትጎጂው። ዝም ሴት ልጅ ግን ዝም ትላለች ብዬ አላስብም። እኔ ግን አሁን ከተማርኩት ነገር ወላሂ ከሴት ጋር ባይሆን ዝም ነው የምለው። ለምን አላገባኝማ፣ ፍቅረኛ ነው። ያገባኝ ቀን ግን እሱ ራሱ መንገድ ላይ ከሴት ጋር አይሄድም፣ ሴት አያመጣም ቤቱ፣ ወይ ውጭ ላይ ሊማግጥ ይችላል። እሱን አላየው፣ ያላየሁትን ፈጣሪ ይቀጣዋል። ስለዚህ ዝምታ፣ ዝም ብለሽ እስቲ ወንድ ልጅ በጭቅጭቅ ሳይሆን ፍቅር ማስያዝ ከፈለግሽ ዝም አፍሽን ቆልፈሽ ቁጭ በይ። ወንድ ልጅ አጨቅጭቅ የበለጠ ጭቅጭቅ ይጠላል። ወንድ ልጅ ብያለሁ። ይህንን ምክር ለአማርኛ ለማይሰሙ አፋን ኦሮሞ ብቻ ለሚሰሙ ሴቶችም በኦሮምኛ ምክሩን ስጭልኝ። ምክንያቱም ሁሉም ያስፈልጋል፣ የወንድን አያያዝ ማወቅ አለበት። እንዲሁም ደግሞ ወንዶችም ሴትን አያያዝ ማወቅ አለባቸው። ሴት ልጅ ምንድን ነው የምፈልገው? ምን አይነት ፍቅር ነው የምፈልገው? ይህንን ማወቅ አለባቸው ወንድም ሆነ ሴት፣ ሁሉም ሰው። ምክንያቱም አፍቃሪ አንድ ሰው የሚጋባ ባልና ሚስትም ከሆነ ወይ ደግሞ እንዲህ ፍቅረኛሞች ከሆኑ መረዳት አለባቸው። እሱ ምንድን ነው የሚፈልገው፣ እሷ ምንድን ነው የምትፈልገው፣ እንዲህ አይነት ነገር ማወቅ አለባቸው። ከናፍ አፋን ኦሮሞ ቲኒስ ዳዋት ትከኛ ሁንዳፉ አፋን ኦሮሞ ቲኒስ ጎርሳ ከነከኒፍ ካሁን በኋላ አንቺ እንደ አንድ የፍቅር አስተማሪ ያየሁሽ ነው። ያው ቲክቶክ ላይ የፍቅር አስተማሪ ሆንሽ ያህል እየተሰማኝ ነው። ሜካ አፋን ኦሮሞ ቲደርሲ አብዲን በርቲስቱ በርቲስቱ ጃለላ በርቲስቱ ጃለላ ላንጀሌ ወላሂ አን ወንኒ ስሪት ሂሞ ዋን አማሪ ፋን ሂሜ ኢራቶኮ የሮጅ አለተን ኢራቶኮ እጅን ጊዜ ጅራተን ኢራቶኮ የሮ አባ መና ጎጠተኒ የቹዳ የሮ ፍሬንድ ሊ ጎጠተኒ ሂኒናፊና ሂኒራሪና ኢሪ ሂራሪን ፌቱ ኢሪ ሂራሪን ፌቱ የሮ እኒ በውሌ ኡሳ ኤራ የሮ እኒ ዴሜ አለ ገባይ ኤራ ኡሳ የሮ እኒ
يرو اني اسنين بقى يعني نجرمتي اسنين رتي الاني فيدي يرو واتكرت لي وسامي مي وساتي افانكي سنشفدا غزي اسن افانكي سنشفدتي شفتن والله اني اني نوجتودا اسم بربادي دفالي تورا ارتي مال في اسيتن ارتي غزي اسن ارا استني بقى في اديمي قوفته دبي جارتينتي يا مالك نرا استي مالي مال تاتي جي ديبسي اوف غابت اوف غافتا ايتو سموسانياتا مالي سيتن يو دلان توكو صبري قباتو جراتي جارسا اوفي قبتو برباد فريندي لياتو فريندي شي قبتو فيتي ها اي سباتي اي سدرتي دلاليو جنسيال اي نو سيبل بلتي ها انجينا مي انجينا انجينا اني نو ايتو دا غافاي سي كوستاني لا ابا فيديو جناسو الا لي حاسه اي غزي قفته جدي تون مالي نرا اوستي جارتين تيا جاي سمونياتي جالل قبسي سو بربانا دكتي جالل قبسي ست غرو مو فاتيا دراري بيتر بيتي فاتيا اماتي فاتيا دراري تقامت يرون اركتني تشو فاتيا مال جدا با ام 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 جدي بوها سوراو جتي سي كوبايا جتي سي ولا سا جلتا اي سغلي اسا ورابسي سي فيدي سغلي درال ولينا سو نتاي دغي فدي مالنت سمون ندربادي ايكا كان جنن اسين فتيا سي سنه تاون قبدل فتيا ني سي سوراركتي مي اكاس جديتين انجريبا ان فيدو فاني مواز امي سن فيدو فينتور اكاس بويا اكاس مراد دي بوستري غودي فيدو فينتور غرو مالي مالي في اكامين غود دي مي كان برافو دي نافودي نافوني كان جنن مال ايرتي دالا ووتو دالا هيرارتو لا منا كيستي كبجا يمكنني نيف كيستو جوتو كبجا ولي كنو يعني ايرتي كبجا فيتي هرار فيتو مال اي نيو سيمبل بتي عامل بنتو اي سامي اني نو سامون غزي ناتامي جالله كيتين قبما ديما جوتو كان جنن امس وني نسنتي صورا كيسمت انسيتاني فيسبوك ارا بيا دادا تيساني دبي ساتاو سعودي ساتاو كويت ساتاو اي جوله هدوم بهنج صورا كيسمت انسيتاني اكس غديتاني ماري جالالتي يا كستا اي جالالا جتو اكس انجينا تيك توك رباتي واي جالالا اسار انسربين بقى سينفير سينفير جالتي بلوك بودين بقى نجرو هم ديمين بقى نجرو هم بلبلين يو اكستا امو نيار قطع جولا كاناف جنن امبارو سكنا سيني كينا للالي كي ستو بيا عرباتي ساني مالك ارغتاني كاتاني وان في ارغتاني كاتاني وي انا كستا اي في حقين كي يسن إيسو حقين حقي مالي جرسكيتي وي نيكاد عن الاتي هنقبدو نيكاد عن الاتي حقاكي حقا نقبدوات بغنياتي صدقاتي بقا كسدقاتي لالا بقول مالي بسيد ربي نوكا صدقاتي سلالو اكا عرباتي سلالو قباتي امو اسار ربستاكي زيني سنفين جون بقا سنفين ايرتي توكو دوباي تيسي استيسي ممنوع ابدا لنار كتون اني كان دلابرات مالي بسيد اسو تينيه قدام نجرى يا كبرغت كوالتي وتجرس نوجرا اكسبامو باقينا فغينيا نسكو لا نجرو توكو توكو دال بيوته اسايو كان يعني كان غوليمين كان يو جالل كان بيوته جتو انا جنان اني سني في منجرا اوف انتني جدا يعني اوف يا ددا اوكي شمرن كينيا غورسي فتيا كون اسنيفتا اسنيف غالجا اتيادا غورسي سي كانس هوجيت جيرتن اتيادا hunde ke sanifu akasma jiduma namunni channel kenya fare hatan subscribe goda video kenya like goda fatial zari ijela chu qarabkut tiyaqiyochachun bemasmatno bemayetno comment sara bamambebno ijela chu qarabkut mannenatun demo berase youtube lay nege elekallo bulalech kezam bwala demo malishi belila video la qarabat chilallo ላሁኑ ሰላሙልን በመጨረሻ መልእክት ካለሽ መልእክት ማስተላልፍሽና እንሰናበታችሁ እኔ በጣም ነው ወዳችሁ በጣም ነው ማከብራችሁ አብዲ ዩቲዩብ ስር ላላችሁ ሰብስክራይብ ላይክ ሼር በማድረግ እንዳትረሱ እናከብራችኋለን ያው ደሞ ነገ እንዳትረሱ ይኑና ዩቲዩብ ስር ያው ሼር ይደረጋል ማየት ትችላላችሁ በጣም ነው ወዳችሁ በጣም ነው ማከብራችሁ ሀባይቦቼ ደላ ሰንብቱልን ሰላሙልን በሚቀጥለው ቪዲዮአችን እስከነገናኝ ድረስ አዲስ ሆናችሁ ሰብስክራይብ አድርጉ ቤተሰብ በፊት ቤተሰብ ሆናችሁ ደግሞ ላይክ እና ኮሜንት በማድረግ ተከታተሉላለን ባይ